ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ ጀነራል ፊዚክስ ፎር ፍሬሽማን ቻፕተር 6 ኤሌክትሮማግኔቲዝም ኤንድ ኤሌክትሮኒክስ የሚለው ቻፕተር ነው። በዚህ ቪዲዮ እንግዲህ የዚህን ቻፕተር ሁለተኛ ክፍል ይዤላችሁ ቀርቤያለሁ ማለት ነው። በባለፈው ክላሳችን እንግዲህ ፓርት 1 ስለ ኮሎምብስ ሎው ኤንድ ኤሌክትሪክ ፊልድ ስለሚል ርዕስ ነበር ስንወያይ የነበረው ማለት ነው። እንግዲህ በዛ ቶፒክ ውስጥ ኮሎምብስ ሎው ምን ይላል፣ ኤሌክትሪክ ፊልድ ምንድነው፣ ኤሌክትሪክ ፊልድ ላይንስ ምንድናቸው የሚሉ ነገሮችን አይተን ነበር ማለት ነው። ለማስታወስ ያክል እንግዲህ ኮሎምብስ ሎው ምን ይላል ካል if there are two charges either opposite or similar charges the force exerted between each charge is direct proportional to the product of the charges and inversely proportional to the square of the separating distance የሚል ነበር ማለት ነው። እንግዲህ ኮሎምብስ ሎው እንደዚህ ነው የሚለው ወይም simply mathematical express እናደርገው F which is equals to K times Q1 times Q2 over R square ነው። K ማለት proportional constant ነው. Q1 and Q2 are the two charges and R square simply R is the separating distance between those two charges የሚል ነገር ነበር ያየነው ማለት ነው። ከዛ በተጨማሪ ደግሞ ኤሌክትሪካል ፊልድ ምንድነው? Electrical field ማለት simply it is a region where an electrical force is experienced or simply a force of attraction or repulsion is experienced. ኦኬ እንግዲህ የስበት ኃይል ሊሆን ይችላል፣ የመገፋፋት ኃይል ሊሆን ይችላል። ኤክስፒሪየንስ የሚደረግበት ወይም የሚፈጠርበት region which is called electric field ብለን ነበር የተወያየነው ማለት ነው። በመጨረሻም electric field line የምንለው ደግሞ an imaginary lines that indicate the strength of the electric field. ኦኬ የኤሌክትሪክ ፊልድ ስትሬንግዙን ኢንዲኬት ሊያደርጉ የሚችሉ ኢማጂነሪ ላይኖች ናቸው ኤሌክትሪክ ፊልድ ላይንስ የምንላቸው ብለን ተወያይተን ነበር ማለት ነው። and now today we will discuss about electric potential. electric potential ምንድነው ስለሚለው ደግሞ በዛሬው ዕለት የምንወያይ ነው የሚሆነው ማለት ነው። ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደናንተ እንዲደርሱ የዶል ምልክቱን መጫናችሁን እንዳትረሱ ማለት ነው። ቀጥታ ወደ ዕለቱ ክላስ አልፋለሁ። እስከ መጨረሻ ድረስ አብራችሁ ይቆዩ። መልካም ቆይታ ተመኙ። So ምን ይለናል እዚህ ጋር the energy released in the lightning streak is an excellent illustration of the vast quantity of energy that may be stored or released by an electric potential difference. ኦኬ አሁን እንግዲህ ምን መሰላችሁ ላይትኒንግ ስትሪክ የሚባል አለ ወይም ተንደርስቶርም የምንለው መብረቅ የምንለው ማለት ነው በሌላ ቋንቋ። ያ ማለት ዝናብ በሚዘንብበት ወቅት መብረቅ የሚባል ከዳመና ላይ በከፍተኛ የሆነ ፍልቅታ ከዳመና ወደ መሬት የሚወርድ ብርሃናማና ከፍተኛ ድምጽ ያለው ነገር አለ፣ መብረቅ ይባላል። እንግዲህ እሱ ከፍተኛ የሆነ ኢነርጂ ይዟል። ኦኬ ይህ ኢነርጂ እንግዲህ ልክ አሁን ስለምንማረው ስለ ኤሌክትሪክ ፖቴንሻል አሪፍ ምሳሌ የሚሆን ነው የሚለው። ኦኬ ይህን ኢነርጂ እንግዲህ ምን ያክል እንደሆነ ካልኩሌት ማድረግ እንደምንችል እንዲሁም ደግሞ ልክ the amount of released in the lightning streak can be calculated or simply ምን ማለት ነው ከዚህ የሚለቀቀው ኢነርጂ ካልኩሌት መደረግ የሚችል መሆኑን እንዲሁም ደግሞ ይሄ ኢነርጂ ክላውዱ እና ግራውንዱ መካከል ባለው ዲስታንስ እንደሚወሰን ያ ማለት በመሬትና በክላውድ ወይም በዳመናው መካከል ያለው ዲስታንስ የላይትኒንጉን ስትሬንግዝ ዲተርማይን እንደሚያደርግ ይነግረናል ማለት ነው። ያ ማለት ለምሳሌ በክላውዱ ወይም በዳመናውና በመሬት መካከል ያለው ርቀት በጨመረ ቁጥር ምናልባት ኢነርጂው ኢንክሪዝ ሊያደርግ ይችላል ኦር በተቀራረበ ቁጥር ደግሞ ኢነርጂው ሊቀንስ ይችላል ይለናል። ኤኒሃው ካልኩሌት እንደሚደረግ ነው እዚህ የሚነግረን። እናም ደግሞ ላይትኒንግ የኤሌክትሪክ ፖቴንሻል አሪፍ ምሳሌ እንደሆነ አስቀምጦልናል ማለት ነው እዚህ ላይ እንግዲህ ሶ ይበንዲ እንዳለ እንግዲህ እዚህ ላይ ሶስት ነገሮች አሉ። ኦልዌይስ ስለ ኤሌክትሪሲቲ ስንማር ግልጽ የማይሆኑልን ግን ከፍተኛ አስተዋጽኦ የሚያደርጉ በኤሌክትሪክ ሲስተም ከፍተኛ ዋጋ ያላቸው አራት ፖይንቶች አሉ። ለምሳሌ ከረንት፣ ቮልቴጅ፣ ፓወር፣ ሬዚስታንስ። እነዚህ ነገሮች ኦልዌይስ ፊዚክስ ስንማር ወይም ኤሌክትሪሲቲ ስንማር ሁሌ አብረው ነው ግን ግልጽ አይሆኑልን። ለምሳሌ ቮልቴጅን ከከረንት እንዴት እንደምንለይ ቮልቴጅን ከፓወር እንዴት እንደምንለይ ፓወርን ከሬዚስታንስ ወይም አንዱን ካንዱ እንዴት አድርገን እንደምንለይ ብዙ ጊዜ እንቸገራለን ብዙዎቻችን ማለት ነው። ከዛሬ ጀምሮ ግን እነዚህን አራት ነገሮች አይደንቲፋይ ማድረግ መቻል አለብን፣ ዲስቲንጉሽ ማድረግ መቻል አለብን።
እያንዳንዱን መለየት መቻል አለብን ማለት ነው። ኦልዌይስ ይህንን ኮርስ በተማርን ቁጥር አብረውን ስላሉና እጅግ በጣም ኢምፖርታንት ስለሆኑ ልናውቃቸው ይገባል ማለት ነው። ስለዚህ ከመጀመሪያው ስንጀምር ከረንት ምንድነው ወይም ኮረንት የምንለው ማለት ነው። በካፒታል አይ ሪፕሬዘንት ይደረጋል the movement of charge per unit time the movement of charge per unit time through a conductor እንግዲህ አንድ ኮንዳክተር ፍሪ ኤሌክትሮኖች አሉት። ፍሪ ኤሌክትሮኖች አንድ ኤሌክትሮን ምን ያክል ቻርጅ ትይዛለች? 1.6 ሲባዛ በ10 raised -19 ኩላምብ ያክል ቻርጅ እንደምትይዝ በባለፈው ክላሳችን አይተናል። 1.6 ሲባዛ በ10 -19 ወይም 19 ኩላምብ ያክል ቻርጅ አላት። እንግዲህ እነዚህ ቻርጆች ወይም እነዚህ ፍሪ ኤሌክትሮኖች በኮንዳክተሩ ላይ ሙቭ የማድረግ ቴንዳንሲ which is called current እንለዋለን ማለት ነው ወይም ከረንትን ይፈጥራል። ቮልቴጅ የምንለው ደግሞ an electrical energy required to move the electrical current ኦኬ አሁን እንግዲህ የኤሌክትሪካል ከረንት the movement of charge ነው ካል ሙቭ የሚያደርጉ ቻርጆች ሙቭ የሚያደርጉ በምን አማካኝነት ሙቭ እንዲያደርጉ ጉልበት ያስፈልጋቸዋል። ኤሌክትሪካዊ የሆነ ጉልበት ያ ኤሌክትሪካዊ ጉልበት ምን ይባላል? ቮልቴጅ እንለዋለን ወይም ፖቴንሻል ዲፈረንስ እንለዋለን። ኦኬ ስለዚህ ቮልቴጅ ባጭሩ ኤሌክትሪካዊ የሆነ ጉልበት ነው። ኤሌክትሪክ ከረንትን ሙቭ ለማድረግ የሚያገለግል ኢነርጂ ነው ማለት ነው። ግን ከኢነርጂ ይለያል። ምክንያቱም ይሄ ቮልቴጅ የምንለው ፐር ዩኒት ቻርጅ ነው። አንድን ቻርጅ ሙቭ ለማድረግ የሚፈጅብን ወይም ሪኳየርድ የሚሆን ወይም ኒድድ የምንለው የሚያስፈልግ ማለት ነው። ባጭሩ የሚያስፈልግ ኢነርጂ ነው። ፐር ዩኒት ቻርጅ የሚል ነገር መጠቀም መቻል አለባችሁ ማለት ነው። ምክንያቱም ቮልቴጅ የምንለው ከፖቴንሻል ኢነርጂ የሚለይ በትንሽዬ ነገር ስለሆነ ምክንያቱም ቮልቴጅ እንግዲህ ኢነርጂ ነው። ኢነርጂ ፐር ዩኒት ቻርጅ ነው። አንድን ቻርጅ ሙቭ ለማድረግ የሚያስፈልግ ኢነርጂ። ኦኬ አይ ቲንክ ክሊር እንደሆነ ተስፋ አድርጋለሁ። ኢነርጂ ነው ግን ፐር ዩኒት ቻርጅ መሆን መቻል አለበት። ከኢነርጂ የሚለየው ወደታይ ስላለ ነው ዲቴል። ሌላኛው ደግሞ ፓወር ደግሞ the rate of doing electrical work ነው። ኤሌክትሪካል ወርክ ያ ማለት እንግዲህ ወርክ ነው አልን ማለት ጁል ፐር ሰከንድ ነው ማለት ነው። ዩኒቱ ጁል ፐር ሰከንድ። አሁን ምን ያክል ኤሌክትሪካዊ ጉልበት መስራት ይችላል የሚለውን ነገር ዲተርማይን ስናደርግ ፓወርን እያወራን ነው ማለት ነው። ለምሳሌ 60 ዋት 40 ዋት ምናምን የሚባሉ አምፖሎች እናውቃለን። አምፖል ማለት እንግዲህ ኤሌክትሪካል ኤነርጂን ወደ ላይት ኤነርጂ የሚቀይርልን ነው። 40 ዋት የሚባል አምፖልን ብንወስድ 40 ዋት ማለት ምን ማለት ነው? 40 ጁል ፐር ሰከንድ መስራት ይችላል ማለት ነው። 40 ጁል ያክል ስራ በአንድ ሰከንድ ውስጥ መስራት ይችላል። ስለዚህ ፓወር ማለት የመስራት አቅም ማለት ነው። ቮልቴጅ ማለት ጉልበት ማለት ነው። ኤሌክትሪካዊ ጉልበት ምንን ለመግፋት ኤሌክትሪክ ከረንት ወይም ቻርጇን ለመግፋት የሚያገለግል ኢነርጂ። ሬዚስታንስ የምንለው ደግሞ the ability to resist or oppose the flow of electric current ኤሌክትሪክ ከረንት እንግዲህ ስሩ ኮንዳክተር ፍሎ ያደርጋል። ያ ፍሎ የሚያደርገውን ከረንት ኦፖዝ የሚያደርግ ወይም ሬዚስት የሚያደርግ ወይም የሚቃወም ምን እንለዋለን? ሬዚስታንስ እንለዋለን ማለት ነው። ስለዚህ አራቱን ነገሮች በዛ አይደንቲፋይ ማድረግ ትችላላችሁ። ከረንት the movement of charge ነው። voltage energy that pushes the current ነው። and power the rate of doing electrical work ነው። resistance ደግሞ the ability to resist or oppose the flow of electric current ነው። ስለዚህ አራቱን ተርሞች በዚህ ትዛላችሁ። ከዚህ ውጭ ሌላ ዴፊኒሽን የላቸው ማለት ነው። ግልጽ እንደሆነላችሁ ተስፋ አደርጋለሁ። ቀጣይ የምናየው እንግዲህ ኤሌክትሪክ ፖቴንሻል ኢነርጂ ነው። አሁን ኤሌክትሪክ ፖቴንሻል ኢነርጂ ከቮልቴጅ ወይም ከፖቴንሻል ዲፈረንስ በምን ይለያል የሚለውን ነገር ስለምንወራ ነው እላይ ስለ ቮልቴጅ ሰዋራችሁ የነበረ ማለት ነው እዚህ ጋር። So when a free positive charge Q is accelerated by an electric field it's given a kinetic energy አሁን እንግዲህ ፖዚቲቭሊ ቻርጅድ የሆነች ኪው በኪው ሪፕሬዘንት የተደረገች አንድ ቻርጅ ብትኖር እና አክሰለሬት ብትደረግ በኤሌክትሪክ ፊልድ እንግዲህ ፎርስ ኤክስፔሪየንስ የሚደረግበት ሪጅን ነው በፎርስ ማለት ነው ባጭሩ አክሰለሬት የምትደረገው። ኦኬ ስለዚህ kinetic ኤነርጂን ምን ማድረግ ትችላለች? ፖሰስ ማድረግ ትችላለች ወይም ማግኘት ትችላለች ማለት ነው ባጭሩ። The process is analogous to an object being accelerated by gravitational field as if the charge were going down an electrical field
where it is electric potential energy is converted to kinetic energy. Also, of course, the source of the force are very different ይለናል። አሁን እንግዲህ እዚህ ላይ ያለውን ስዕል ነው ይሄ ነገር እያወራን ያለ። ምን አለ መሰላችሁ? የሆነ ቻርጅ በኤሌክትሪክ ፊልድ አማካኝነት አክሰለሬት ስትደረግ kinetic energy ፕሮዲዩስ ታደርጋለች ብለናል። ይሄ ከምን ጋር ተመሳሳይ ነው አለ? ወይም ተለዋጭ ባህሪ ያለው አለ? የሆነ ማስ ከሆነ ከፍተኛ ቦታ በግራቪቴሽናል ፎርስ አማካኝነት ዳውን ሂል ሲወድቅ አድርጋችሁ አስቡት። ያቺ ቻርጅ ምልክ እንደዛ ነው የሚለን። ለምሳሌ ተስዕሉ ላይ እዚህ ላይ የሂል አለ ወይም ተራራማና ከፍተኛ ቦታ አለ። ማስ ኤም የተባለች ማስ እንግዲህ በግራቪቴሽናል ፎርስ አማካኝነት ወደ ታች የመሳ ፕሮባቢሊቲ አላት። ስለዚህ ምን አለው? ፖቴንሻል ኢነርጂ አለው mgh ሂል የሚል ነገር ስላለ ወይም ከፍታ ስላለ ማለት ነው። ልክ እንደዛ ሁላ አንድ ፖዚቲቭሊ ቻርጅድ የተደረገች ቻርጅ ምን ታረጋለች አለ? አክሰለሬት ስታረግ kinetic energy ፕሮሰስ ታረጋለች አለ። ለምሳሌ እዩ፣ እዚህ ላይ ፖዚቲቭሊ ቻርጅድ ፕሌት አለ፣ እዚህ ጋር ደግሞ ኔጌቲቭሊ ቻርጅድ ፕሌት አለ፣ እዚህ ጋር ደግሞ ፖዚቲቭሊ ቻርጅድ የተደረገች ፖይንት ቻርጅ q አለች። ኦኬ ፖይንት ኤ ላይ ማለት ነው። እንግዲህ ፖይንት ኤ ይቺ ቻርጅ ያለችባትና q የተባለ ቻርጅ፣ ፖይንት ፒ ደግሞ ወደ ኔጌቲቭ ፕሌቱ የምትሄድ መሆኗን የሚያመላክት ዳይሬክሽን። እዚህ ላይ ያሉት ቀይ ላይኖች ይታያቸዋል። እነዚህ ማግኔቲክ ፊልድ ላይኖች ናቸው። ማግኔቲክ ፊልድ ላይኖች እንግዲህ ከፖዚቲቭ ፕሌቱ ይወጡና ወደ ኔጌቲቭ ፕሌቱ ይሄዳሉ። እንግዲህ ይሄ የፊልድ ላይን ዳይሬክሽን ነው። በባለፈው ክላሳችን አይተናል ፊልድ ላይን ዳይሬክሽን ከየት ወዴት እንደሆነ። ከፖዚቲቭ አውትዋርድ ነው ወደ ኔጌቲቭ ደግሞ ኢንዋርድ ነው ብለን አይተናል በባለፈው ክላሳችን። ስለዚህ ከፖዚቲቭ ይወጣና ወደ ኔጌቲቭ ይሄዳል ማለት ነው። ይቺ ፖዚቲቭ q የተባለ ቻርጅም ወደ ኔጌቲቭ ትሄዳለች። ለምን ካል አንደኛ ይቺ ፖዚቲቭ እና እዚህ ላይ ፕሌቱ ኔጌቲቭ ስለሆነ አትራክሽን ፎርስ አለ አንድ በሉ። ሁለተኛ ደግሞ እዚህ ላይ ፖዚቲቭ ቻርጅ ፕሌት እና እዚህ ደግሞ ፖዚቲቭ q ስላለች በሁለቶቹ መካከል ፎርስ ኦፍ ሪፐልሽን አለ ወይም የመገፋፋት ኃይል አለ። ስለዚህ ወደዛሽ ቀንጥራት ትላታለች፣ ይሄኛው ደግሞ ወደዚህ ይሰባታል ማለት ነው። ስለዚህ አክሰለሬት ታደርጋለች ማለት ነው ባጭሩ። ኦኬ አክሰለሬት ታደርጋለች። አክሰለሬት ስታደርግ ምን ታገኛለች ማለት ነው? kinetic energy ፕሮሰስ ማድረግ ትችላለች ይለናል። ይሄ ደግሞ ከምን ባህሪ ጋር ተመሳሳይ ነው አለ? የሆነ ማስ ከሆነ ከፍተኛ ቦታ ልክ ወደ ታች ቢሳብ ከፍተኛ ነው ፖቴንሻል ኢነርጂ ነበረው፣ ፖቴንሻል ኢነርጂውን ወደ kinetic energy ይቀይረዋል አለ። ለምሳሌ the negative of change of u gravity which is equal to changing k። ለምን ኔጌቲቭ ሆነ ካል ፖቴንሻል ኢነርጂ እንግዲህ ግራቪቴሽናል ፖቴንሻል ኢነርጂ ካልኩሌት የሚደረገው mg change in h ነው። change in h እንግዲህ ከሆነ ከፍታ ቦታ ላይ ወደ ዝቅታ ሲሄድ ኢኒሻሉ ከፍተኛ የሆነ ሄት ነበረው፣ ወደ ታች ሲሄድ ሄቱ እየቀነሰ ይሄዳል። ስለዚህ ፋይናል ሄቱ ትንሽ ይሆናል። ኢኒሻል ሄቱ ደግሞ ከፍተኛ ስለሚሆን ቻንጁ ኔጌቲቭ ይሆናል። ለዛ ነው ኔጌቲቭ ቻንጅ ኦፍ ያልነው። በኤሌክትሪካል ፖቴንሻል ኢነርጂም ጊዜም በተመሳሳይ ማለት ነው። ኦኬ ስለዚህ እዚህ ላይ የሚያወራን ነገር የዚህን ኮንሰፕት ለመግለጽ ፈልጎ ነው ማለት ነው። I think it's clear. A charge accelerated by an electric field is analogous to a mass going down a hill። እንግዲህ ያልኳችሁ ነገር ነው። ከዚህ ሂል ወይም ከዚህ ከፍታ ልክ የሆነች ማስ ወደታች እንደመውረድ አድርጋችሁ አስቡት። የሆነች ቻርጅ ከሆነ ቦታ ወደ ሆነ ቦታ አክሰለሬት ስታረግ ልክ የሆነ ማስ ከሆነ ከፍተኛ ቦታ ወደ ዝቅተኛ ቦታ ሙቭ እንዳደረገ አድርጋችሁ ኮንሲደር አድርጉ ነው የሚለው። In both cases the potential energy decrease as the kinetic energy increase። እንግዲህ ሞር ክሊር የሚሆንልን ወይም በሚገባን ፖቴንሻል ኢነርጂ ግራቪቴሽናል ፖቴንሻል ኢነርጂ ዲክሪዝ ሲያደርግ kinetic energy ምን ይሆናል? ኢንክሪዝ ያደርጋል። ስለዚህ ኤሌክትሪካሉም በተመሳሳይ ነው ማለት ነው። and work is done by the force, but since the force is conservative we can use work which is equal to the negative change in internal energy ወይም ፖቴንሻል ኢነርጂ ብለን መሰየም እንችላለን ማለት ነው። ይህን ነገር ሞር ክሊር ለማድረግ ወይም እንዲገባን ግልጽ ለማድረግ እዚህ ላይ የተቀመጠ ነገር አለ። To show this explicitly, consider an electric charge plus small q fixed at the origin and move another charge plus capital Q towards small q in such a manner that at each instance the applied force F exactly balance the electric force
FE on Q ይላል or capital Q. The work done by the applied force F on the charge capital Q changes the potential energy of capital Q. We call this potential energy the electrical potential energy of Q. Displacement of the test charge Q in the presence of a fixed source charge Q ይለናል። አሁን እዚህ ላይ ከተጻፈው ነገር ላብራራላችሁ። ከተጻፈው ነገር አራት ነገሮች አሉ። አምስት ነገሮች አሉ። አንደኛው ምንድነው? ፖዚቲቭ ቻርጅ የሆነች ስሞል q አለች። ፊክስድ ቻርጅ ነች። ፊክስድ ቻርጅ የሆነች ስሞል q ነች። ሁለተኛው ደግሞ ሙቭ የምታረግ ፖዚቲቭሊ ቻርጅ የተደረገች ካፒታል q አለች። ሌላኛው ደግሞ አፕላይድ ፎርስ F አለ። አሁንም አራተኛ ደግሞ ኤሌክትሪክ ፎርስ አለ። አምስተኛ ደግሞ በካፒታል q እና በስሞል q መካከል ያለ ዲስታንስ which is called displacement በr ሪፕሬዘንት የሚደረግ ነገር አለ። ኦኬ ምን ያዝ? applied force, electric force, fixed charge that is small q and movable charge that is capital Q and the distance between the two that is the displacement r ይሄንን ያዝ። ከዛ ምን ሊፈጠር ይችላል ተመልከቱ። እዚህ ጋር ፊገሩን ይዩት። አሁን እዚህ ላይ q ፊክስድ የተደረገች ፖይንት ቻርጅ ነች። ፖዚቲቭሊ ቻርጅ የተደረገች ፖይንት ቻርጅ ፊክስድ ነች። እዚህ ጋር ደግሞ ሙቭ የምታረግ በካፒታል q ሪፕሬዘንት የተደረገች ሌላ ሙቬብል ቻርጅ አለች። ኦኬ እንግዲህ እቺ ቻርጅ ከፖይንት P1 ተነስታ ወደ ፖይንት P2 ሙቭ ታረጋለች። ሙቭ እንድታረግ የሚያረጋት ምንድነው ካላችሁ እዚህ ላይ አፕላይድ ፎርስ አለ። አፕላይድ ፎርስ ኤግዘርት ስናረግ ከP1 ተነስታ ወደ P2 ሙቭ ታረጋለች። ኦኬ ወደ P2 ሙቭ ስታረግ ደግሞ ይሄኛው ኤሌክትሪክ ፎርስ ወደ ተቃራኒ አቅጣጫ ምን ያረጋል? ሪፕል ያረጋታል። ያ ማለት ከፒቱ ተነስታ ወደ ፒ1 ሙቭ እንድታረግ ያረጋታል። ለምን ካላችሁ q ስሞል q እና ካፒታል q እንደምትዋቸው ተመሳሳይ ቻርጅ ናቸው ወይም ላይክ ቻርጆች ናቸው። ላይክ ቻርጅ ደግሞ ሪፐልሲቭ ፎርስ ወይም የመገፋፋት ኃይል ነው ያለ። ስለዚህ ይሄ መገፋፋት ኃይል ስላለ ይቺ q ወይም ካፒታል q ወደ ፖይንት 1 ትመለሳለች ማለት ነው። ከዛ በኋላ ምን ይለናል? The work done W12 by the applied force F when the charged particle moves from P1 to P2 may be calculated by W12 which is equals to the electric force dot R Fe dot R dot product ነው። dot product እና cross product የሚባሉ ነገሮች አሉ። ሁለት ነገሮች ላወር ግሬድ ላይ ጀምረን የተማርነው ነገር ስለሆነ ማለት ነው። where r is the displacement of the charged particle from a point 1 to a point 2 እንግዲህ r ማለት ከፖይንት 1 ተነስቶ እስከ ፖይንት 2 ሙቭ ያደረገው ዲስታንስ ነው ማለት ነው ወይም ዲስፕሌስመንት ነው ማለት ነው። ኦኬ ሶ ይሄ ዶት ፕሮዳክት ስለሆነ fe.r ስለሆነ በዶት ፕሮዳክት ጊዜ ኮዝ እንጠቀማለን፣ በክሮስ ፕሮዳክት ጊዜ ደግሞ ሳይን እንጠቀማለን። ስለዚህ the work 1 2 from point 1 up to 2 ማለት ነው which is equals to the electrical force times the displacement times cos theta. cos theta ማለት ምን ማለት ነው? cos theta ማለት በዲስፕሌስመንቱና በፎርሱ መካከል የሚፈጠር አንግል ነው። ኦኬ ወርክ እንግዲህ ምንድነው ብለናል ከዚህ ቀደም? force times displacement times cos theta ብለን የለም ስለ ወርክ ስናወራ cos theta ማለት ባጭሩ theta ማለት the angle between the force and the displacement ብለናል ሌላ ክላስ ላይ ማለት ነው። where Fe and R are the magnitude of the electric force and the displacement are respectively. Since the electric force and the displacement are parallel እንግዲህ ሁለቱ እንደምታዩቸው እዚህ ላይ ኤሌክትሪካል ፎርሱ እና ዲስፕሌስመንቱ ፓራላል ናቸው። እንደምታዩት ይሄ ሆሪዞንታል ነው they are parallel። ስለዚህ ፓራላል ከሆኑ the angle between them is 0 በሁለቱ መካከል ያለው አንግል 0 ነው። ስለዚህ 0 ከሆነ cos theta 0 1 ይመጣል ማለት ነው። cos theta ወይም cos 0 1 ነው ማለት ነው። ስለዚህ ይሄ 1 ከሆነ W12 which is equal to Fe times R ይሆናል ማለት ነው ወርክ ደናችን። ኦኬ ስለዚህ ይሄ ሌላኛ ኢኩዌሽን አድርጋችሁ ትይዛላችሁ። Also the electric force between small q and capital Q separated by a distance R from the Coulomb's law is given by Fe that is the electrical force which is equals to 1/4 pi epsilon naught simply k ማለት ነው ብያችኋለሁ። የk ቫልዩ ደግሞ ተሰጥቶናል በባለፈው በፓርት 1 ማለት ነው።
times small q times capital Q over the square of the distance between those two charges, that is r square. Okay, ስለዚህ k times q times capital Q over r square አድርገን ኤክስፕረስ እናደርጋለን ኮሎምበስ ሎን በመጠቀም። ስለዚህ ይችን f in እዚች ጋር ወስደን ሰብስቲት እናደርጋለን። ሰብስቲቲዩት equation 6.9 ይሄንን ማለት ነው ወስደን equation 8 ላይ እዚች ጋር ወስደን ሰብስቲት እናደርጋለን። ስለዚህ work which is equal to fe times r ነው። fe ማለት ግን 1 over 4 pi epsilon naught times small q times capital Q over r square times r አንዱ r ባንዱ r cancel out ተሆነና work which is equal to 1 over 4 pi e naught or epsilon naught times small q times capital Q over r ይሆናል ማለት ነው። ስለዚህ በሁለት ቻርጆች መካከል ያለው work done ካልኩሌት የሚደረግ በዚህ ፎርሙላ ይሆናል ማለት ነው። This work done on the charge capital Q is exactly equivalent to the potential energy of the configuration of the two charges, that is the small q and capital Q of the system. Look, አሁን እንግዲህ work done አለ ከማን ጋር ኢኩቫለንት ነው ይለናል? ከፖቴንሻል ኢነርጂው ጋር ኢኩቫለንት ነው ይለናል። ባጭሩ w ከu ጋር እኩል ነው ይያለን ነው። እንዴት እናየዋለን? Therefore, we define the electrical potential energy of any two system of the charge q1 and q2 is separated by a distance r12 is given by U12, that is the potential energy, electrical potential energy, which is equal to 1 over 4 pi epsilon naught times Q1 times Q2 over the separating distance. Okay? ስለዚህ ይሄ ከማን ጋር እኩል ነው እያለን ነው? ከዚህ ጋር ተመልከቱት። ሁለት ቻርጆች አሉ Q and Q እዚህ ላይ small and capital፣ እዚህ ደግሞ Q1 and Q2 ሁለት ቻርጆች አሉ። and እዚህ ላይ r አለ ዲስታንስ ማለት ነው በሁለቱ መካከል፣ እዚህም ዲስታንስ አለ። እዚህ ጋር ደግሞ k ቫልዩ አለ። ስለዚህ work done ከማን ጋር እኩል ነው ማለት ነው? ከኤሌክትሪካል ፖቴንሻል ኢነርጂ ጋር አንድ አይነት ነው እያለን ነው። ስለዚህ work done ካልኩሌት አድርገናል ማለት ኤሌክትሪካል ፖቴንሻል ኢነርጂን ካልኩሌት አድርገናል እንደማለት ነው። Where we assume that the initial position of the two charges before the configuration shown in the figure above is infinity. So, the quantity U12 is the amount of work done on the two charges to bring them from infinity to a separation R. እንግዲህ ሁለቱ ቻርጆች at infinity የነበሩ ናቸው። infinity ማለት በሁለቱ መካከል ያለው ዲስታንስ አንዲተርማይን የሆነ ሊታወቅ የማይችል ነበር። ስለዚህ ሊታወቅ ከማይችለው ዲስታንስ ወይም infinity ከሆነ ዲስታንስ r ወደ ተባለው ዲስታንስ ለማቀራረብ የተጠቀምነው ኤሌክትሪካዊ ጉልበት which is called the electrical potential energy እንለዋለን ወይም simply the work done እንለዋለን። ይህ work done እንግዲህ ሁለቱን ቻርጆች r ወደ ተባለ ዲስታንስ ለማቀራረብ የተጠቀምነው work done ወይም ስራ ነው ማለት ነው ባጭሩ። ኦኬ ስለዚህ ይሄን ነገር በዚህ way መረዳት ትችላላችሁ ማለት ነው። For a system of charges more than 2, Q1, Q2, up to Qn, the electric potential energy is given by U, which is equal to the summation of 1 over 4 pi epsilon naught Qi times Qj over Rij, starting from Ij up to N. Look, ከሁለትና ከዛ በላይ የሆኑ ቻርጆች ቢሰጡን ምንድነው የምንጠቀመው? ሱፐርፖዚሽን እንጠቀማለን። ሱፐርፖዚሽን ማለት ሲምፕሊ summation of individual charges ማለት ነው። እያንዳንዱ individual charges በመደመር ልናገኝ የምንችለው ውጤት ማለት ነው። ስለዚህ ፖቴንሻል ኤነርጂ ኤሌክትሪካል ፖቴንሻል ኤነርጂን እያንዳንዱን ቻርጆች በመደመር ልናገኝ እንችላለን ማለት ነው። ስለዚህ የምንጠቀመው ፎርሙላ ይሄን ነው የሚመስለው። Note that the sign of the charge will not be ignored if the charges are negative. አሁን እዚህ ላይ እስካሁን ፖዚቲቭ ያደረግን ነው ስንሰራ ነበር። እዚህ ላይ እንደምታዩት ፖዚቲቭ 1 over 4 pi epsilon naught q1 q2 over r12 ላይም ስንጠቀም የነበረው ፖዚቲቭ ነው። ለምን ፖዚቲቭ አደረግን ካል እዚህ ጋር የተጠቀምናቸው ቻርጆች ፖዚቲቭ ቻርጆች ስለሆኑ ነው። ነገር ግን ቻርጁ ኔጌቲቭ ከሆነ ኢግኖር ልናደርገው አንችልም። will not be ignored if the charges are negative. ቻርጆች ኔጋቲቭ ከሆኑ ኔጋቲቭ እንደሆነ እናስቀምጣለን። ልናስለቀቀው ወይም ልናስወግደው አንችልም ይለናል።
ስለዚህ እስካሁን ድረስ የተመማርነውን ነገር ለማጠናከር ወይም በዋናነት እዚች ጋር ያለችው ነገር ለማጠናከር እዚህ ላይ አንድ ኤግዛምፕል አለ። ይህ ኤግዛምፕል ምንድነው የሚለው find the electrical potential energy in assembling 4 charges at a vertex of a square of side 1 cm starting each charge from infinity as shown in the figure ይለናል። እንግዲህ ኢነርጂ ወይም ኤሌክትሪካል ፖቴንሻል ኢነርጂ ወይም ወርክ ደኑ ያስፈለገበት ምክንያት ሁለት ቻርጆች at infinity ዲስታንስ ያሉትን ወደ r ወደ ተባለ ዲስታንስ ለማምጣት የሚያስፈልግ ኢነርጂ ነው ብለናል። ስለዚህ ያንን ኢነርጂ ካልኩሌት አድርጉት። ካልኩሌት the electrical potential energy ነው የሚለው። ስኩዌር የሆኑ በስኩዌር ዲስታንስ የተቀመጡ አራት ቻርጆች ተሰጥተውናል። የነዚህን ቻርጆች r ወደ ተባለ ዲስታንስ ለማቀራረብ የተጠቀምነውን ፖቴንሻል ኢነርጂ ካልኩሌት አድርጉት ይለናል። እዚህ ላይ እንደምታዩት ለምሳሌ የመጀመሪያው ፖዚቲቭ ቻርጅ 5 ማይክሮኩሎምብ አለን፣ ቀጣይ 4 ማይክሮኩሎምብ አለን፣ ከዛ 3 ማይክሮኩሎምብ አለን፣ ከዛ 2 ማይክሮኩሎምብ አለን። ስለዚህ 5 4 3 2 ወይም 2 3 4 5 ያክል ኩሎምብ አለን። እያንዳንዳቸው ቻርጆች ደግሞ የተለያዩበት ዲስታንሳቸው በ1 ሴንቲሜትር ነው። እንግዲህ ከዚህ እስከዚህ 1 ሴንቲሜትር ነው፣ ከዚህ እስከዚህ 1 ሴንቲሜትር ነው። ስኩዌር ላይን የተቀመጡ ተብለናል። ስለዚህ ወደ ሶሉሽን ፓርታችን እንሂድ። From the formula of electric potential energy of a system of a charge above, we have U which is equals to the summation of 1 over 4 pi epsilon naught times Qi times Ji over Rij. Starting from Ij up to N. ይህ ፎርሙላ አለ። ከዛ ምንድነው የምናደርገው? ሳሜሽን ነው የምንጠቀመው። ሳሜሽን ከዛ በኋላስ እዚህ ላይ ኮመናችንን እናስቀምጣለን። ኮንስታንታችን ማለት ነው 1 over 4 pi epsilon naught is a constant. therefore እዚህ ላይ በሳሜሽን የተቀመጡት እንግዲህ ሊደመሩ የሚችሉ ዋጋዎች ወይም ቫልዩዎች አሉ፣ እንደምራለን። ለምሳሌ q1 q2 over r12 plus q1 q3 over r13 plus q1 q4 over r14 plus q2 q3 over r23 q2 q4 over r24 and q3 q4 over r34 ተሰጥቶናል። ስለዚህ እዩ እንግዲህ አሁን በዚችና በዚች መካከል ያለውን ኤነርጂ ካልኩሌት እናደርጋለን ሲደመር፣ በዚችና በዚች ቻርጅ መካከል ያለውን ኤነርጂ ካልኩሌት እናደርጋለን ሲደመር፣ በዚችና በዚች መካከል ያለውን ኤነርጂ ካልኩሌት እናደርጋለን ሲደመር ካልን በኋላ በዚችና በዚች መካከል ያለውን አሁንም በዚችና በዚች መካከል ያለውን እንዲሁም በዚችና በዚች መካከል ያለውን እንሰራለን። አጠቃላይ ስንት ናቸው? 6 1 2 3 4 5 6 ሉክ 6 እንዴት መጡ? በዚችና በዚች መካከል 1 በዚችና በዚች መካከል ያለው 2 አሁንም በዚችና በዚች መካከል ያለው 3 በዚችና በዚች መካከል 4 በዚችና በዚች መካከል 5 በዚችና በዚች መካከል 6 ኦኬ። ስለዚህ ምንድነው የምናደርገው? ሰብስቲቲዩት ነው የምናደርገው ከዚህ በኋላ q1 and q2 ማለት 5 እና 2 ነው። 5 እና 2 ያ ማለት በዚችና በዚች ወይም በዚችና በዚች ማቀየር እንችላለን፣ ችግር የለውም። 5 and 2 የመጀመሪያው ዜን separating distance 1 ሴንቲሜትር አለን፣ ወደ ሜትር ስንቀይረው 1 times 10 the power of -2 ፕላስ አሁንም በዚችና በዚች መካከል በ4 እና በ5 4 ሲባዛ በ5 over separating distance that is 1 times 10 the power of -2 ፕላስ በዚችና በዚች ያ ማለት በ5 እና በ3 መካከል 5 ሲባዛ በ3 ሲካፈል ለሴፓሬቲንግ ዲስታንስ ኦኬ፣ ለሴፓሬቲንግ ዲስታንስ። ስለዚህ በ5 እና በ3 መካከል ያለው ሴፓሬቲንግ ዲስታንስ እንዴት ነው ካላችሁ፣ ለምሳሌ ይሄንን ዳያጎናል አስምሩ። ዳያጎናል ስታሰምሩ እዚህ ላይ አንዳለን እዚህ ላይ አንዳለን። ስለዚህ ፓይታጎረስ ቴረም ነው የምንጠቀመው። ያ ማለት ይሄ ስኩዌር ሲደመር ይሄ ስኩዌር which is equal to ዲያጎናል ስኩዌር። ስለዚህ ዲያጎናሉ ማለት አንደር ራዲካል ኦፍ this square plus this square ነው። ባጭሩ ይተመልከቱት እዚህ ላይ አንደር ራዲካል ኦፍ 1 times 10 the power of -2 times 1 times 10 the power of -2 ይቺ ራዲካሏ እዚች ብቻ ሳይሆን ተወስና የምትቀር እስከዚች ድረስ ትሄዳለች። እስከዚህ ድረስ ያ ማለት ነው። ለምሳሌ ይሄን a በሉት ይሄን b ብትሉት እዚህ ጋር ደግሞ ዲያጎናሉ c ብትሉት c ማለት ምን ማለት ነው? አንደር ራዲካል ኦፍ a square times ፕላስ ምን ማለት ነው?
b square ማለት ነው ስለዚህ እዚህ ላይ የተቀመጠው ነገር ሙሉ ትክክል አይደለም ሌሎች የሚስተካከሉ ነገሮችም እንዳሉ አሳያችኋለሁ ማለት ነው ስለዚህ ይሄንን የምትጠቀሙት እዚህ ላይ አንደር ራዲካል የሚለው ነገር አንደኛ ራዲካሉ እዚህ ድረስ ይቀጥላል ሁለተኛ ነገር እንግዲህ ኮንሰፕቱን እዚህ ላይ የተቀመጠው ነገር ልክ ነው ያልኳችሁ አይደለም ስህተት አለበት ፓይታጎረስ ቴረም ነው የምትጠቀሙት ከዚህ ያለውን ዲስታንስ ለማግኘት ፓይታጎረስ ቴረም ተጠቀሙ ፓይታጎረስ ማለት a square ሲደመር a square which is equals to the distance between those two charges that means በዚህና በዚህ መካከል ያለው ዲስታንስ ስለዚህ ይችን ርቀት ለማግኘት under radical of 1 cm square plus 1 cm square አድርገን ነው የምንሰራው ስለዚህ እዚህ ላይ ማብዛት ነው ያደረገው ቀጥታ ስለዚህ መደመር ነው የምናደርገው መደመር አድርገን under radical ነው የምንጠቀመው ስለዚህ under radical 1 times 10 the power of -2 plus 1 times 10 the power of -2 እናደርጋለን ዜን ቀጥሎ ደግሞ ፕላስ እናደርግና 4 times 3 በ4 እና በ3 መካከል ያለውን ኤነርጂ እንፈልጋለን ስለዚህ ዲስታንሳቸው 10 the power of -2 ነው 1 cm ስለሆነ አሁንም ቀጥሎ ምን ሰራው በ4 እና በ2 ያ ማለት በዚህና በዚህ መካከል ያለውን ኤነርጂ እንፈልጋለን በዚህና በዚህ ያለውን መካከል አሁንም ዲስታንሱን ስንፈልግ እዚች ጋር 1 cm እዛ 1 cm አለን ዲያጎናሉ ማለት ደግሞ ወይም ዲስታንሱ ማለት a square ሲደመር a square which is equal to a square ነው ይሄን ዲስታንስ ለማግኘት both side under radical ስናደርገው 1 times 10 the power of -2 the whole square plus 1 times 10 the power of -2 under radical ይሆናል እዚህ ላይ ምንድነው ያደረገው under radical ብቻ አስቀምጦ ማብዛት ነው ያደረገው ማለት ነው ሶ በአጠቃላይ ምንድነው ያልኳችሁ ያለው ዲያጎናሉን ስትፈልጉ ፓይታጎረስ ቴረም ፈልጋችሁ ነው እዚህ ውስጥ የምታስገቡት ነው ያልኳችሁ ያለው then plus ብለን ደግሞ በዚህና በዚህ መካከል ያለው ያ ማለት 3 times 2 over 1 times 10 the power of -2 አለው አሁንም እዚህ ላይ ዲስታንሱ 10 ብቻ ብሎ ነው ያቆመው የማለም ማለት መሰላችሁ 1 times 10 ማለት እኮ 10 ማለት ነው ባጭው 3 times 2 over 10 ማለት ነው 10 ደግሞ ተየት የመጣ ስለዚህ 10 the power of -2 ብላችሁ አስተካክሉት አሁንም ሲባዛ 10b -9 ይለናል አይደል ስለዚህ እንደሞ ወደ -6 ቀይሩት ለምንድነው ወደ -6 የሚቀየረው ካላችሁኝ የተሰጠው በማይክሮ ኩሎምብ ነው በማይክሮ -9 ሆነ ማለት ናኖ ኩሎምብ ተብሎ ሲሰጠን ነበር ናኖ ማይክሮ ማለት -6 ነው ሚሊ ማለት -3 ነው እነዚህ ነገሮች አይደንቲፋይ ማድረግ መቻል አለባችሁ ሳይንቲፊክ ኖቴሽን ላይ ስለዚህ ማይክሮ ስለተሰጠን 10 the power of -6 ይሆናል ማለት ነው አሁን ይሄ የመጣው ይሄ ሳይንቲፊክ ኖቴሽን የመጣው ለምንድን ነው 5 2 5 4 እነዚህ ላይ የተቀመጡ ቁጥሮች አሉ በማይክሮ ኩሎምብ ነው ስለዚህ ወደ ኩሎምብ ለመቀየር በዚህ ቁጥር አበዛ ነው ማለት ነው ስለዚህ ታስተካክሉ የሚገቡ ነገሮች እዚህ ኢኩዌሽን ላይ ምንድነው አንደኛ ይሄን ወደ 6 ቀይሩት ሁለተኛ ነገር እዚህ ውስጥ ያሉ ሁለቱ ነገሮች እዚህና እዚህ ላይ ያሉ ነገሮች ወይም ዲያጎናል ዲስታንስን ለመፈለግ ፓይታጎረስ ቴረምን አፕላይ አድርጋችሁ ነው የምትሰሩት ማለት ነው እንዳትወዛገቡ ስለዚህ ፋይናሊ ስንት አመጣው ኢንተርናል ኤነርጂ ስንት ይመጣል አይ ሚን ኤሌክትሪካል ፖቴንሻል ኤነርጂ 57.8 ጁል ይመጣል ማለት ነው እንግዲህ ይሄን ቼክ አላደረጉትም ይሄን ቁጥር አስገብታችሁ እዚህ ላይ 6 አስገብታችሁ እዚህ ላይ ደግሞ ፓይታጎረስ ቴረም አስገብታችሁ ያ ማለት 1 times 10 the power of -2 the whole square plus 1 times 10 the power of -2 the whole square under radical አድርጋችሁ ይሄንን በተመሳሳይ መጨረሻ ላይ የሚመጣላችሁ ቫልዩ ይሄ መሆን አለመሆኑን ቼክ አድርጉ ማለት ነው እኔ ኮንሰፕቱን ነግራችኋለሁ እዚህ ላይ ስህተት እንደሆነም እየነገርኳችሁ ነው አንደኛው ስህተት ይሄ ነው ሁለተኛው ይሄ ነው ሶስተኛ ይሄ ስህተት አለ ስለዚህ እነዚህ ነገሮች በማረም መጨረሻ ላይ ኤሌክትሪካል ፖቴንሻል ኤነርጂውን ማግኘት ትችላላችሁ ማለት ነው ዜን ምን ይለናል the superposition principle holds for electrical potential energy the potential energy of a system of a multiple charges the sum of the potential energy of the individual pairs ይለናል ስለዚህ superposition principle ማለት እዚህ ላይ ፔር የሆኑትን በመደመር የምናገኘው ቶታል ኢነርጂ ነው ማለቱ ነው ኦኬ ሌላኛው ደግሞ definition of the electric potential define አድርጎስ electrical potential ምንድነው the electric potential energy per unit charge which is v which is equals to u over q v ምንድነው the potential difference ማለት ነው ወይም ቮልቴጅ ማለት ነው v ማለት u ማለትስ ኤሌክትሪክ ፖቴንሻል ማለት ነው ወይም ኤሌክትሪክ ፖቴንሻል ኤነርጂ ማለት ነው q is ቻርጅ ማለት ነው since u is proportional to q
አሁን እንግዲህ u እና ምንድናቸው u እና q ምንድናቸው ፕሮፖርሽናል ናቸው ምክንያቱም u which is equals to qv ነው ስለዚህ q ጨመረ ማለት u ጨመረ ማለት the dependence on q cancels thus v does not depend on q the charge in potential energy u is crucial so we can concerned with the difference in potential or the potential difference v between 2 points where v which is equals to or simply the potential difference which is equal to vp minus vm which is equal to u over q where u is the electrical energy or electrical potential energy over the charge and now we are the 2 points okay ስለዚህ ይሄን ለማጠናከር እዚህ ጋር ሌላ ኮንሰፕት አለን the electrical potential difference የሚል the electrical potential difference between point A and B is given by VA minus VB is defined to be the change in potential energy of charge Q moved from A to B divided by the charge okay ስለዚህ U over Q ማለት ነው The unit of potential difference is joule per clamp. Given the name volt, ባጭሩ joule per clamp ማለት volt ማለት ነው። volt ተብሎ የተሰየመው ከማን በኋላ ነው ይለናል? After Alexandro Volta. Volta ከሚባል ስለ voltage ካጠናው ሰው የተወሰደ ነው ማለት ነው ይሄ ዩኒት። The familiar term voltage is a common name for electric potential difference ከዚህ ቀደም ደጋግሜ እንደነገርኳችሁ እንግዲህ voltage እና potential difference አንድ አይነት ናቸው ብያችኋለሁ keep in mind that whenever the voltage is quoted it's understood to be the potential difference between 2 points for example every battery has 2 terminals and its voltage is the potential difference between them እንግዲህ potential difference ማለት በሁለት ፖይንቶች መካከል ያለ ዲፈረንስ ነው እያንዳንዱ ባትሪ ብትወስዱ ለምሳሌ ሁለት ተርሚናሎች አሉት ለምሳሌ ባትሪ ድንጋይ ኮመንሊ የምናውቀው ባትሪ ድንጋይ የምንለው ወይም ባትሪ ሴል የምንለው ሁለት ተርሚናሎች አሉት the positive terminal and the negative terminal ስለዚህ በሁለቱ ተርሚናሎች መካከል ያለው ዲፈረንስ ቮልቴጅ ይባላል ወይም electric potential difference እንለዋለን ማለት ነው more fundamentally the point you choose to be 0 volt is unarbitrary ለምሳሌ አንዱን ፖይንት ከሁለት አንዱ 0 ብለን መወከል እንችላለን ይሄ ከምን ጋር አናሎገስ ነው ይለናል አናሎገስ ማለት ተመሳሳይነት ያለው ማለት ነው to the fact that gravitational potential energy has an arbitrary zero gravitational potential energy ካልኩሌት ስናደርግ mg change in h ነው ስለዚህ change in height አለ ማለት ነው አንዱን ኢኒሺያል ሄቱን 0 ማለት እንችላለን ልክ በዛ ተመሳሳይ አድርጋችሁ ውሰዱት ነው የሚለን የፖቴንሻል ዲፈረንስ ነው so it is worthwhile to emphasize the distinction between potential difference and electric potential energy ይለናል ማለት ነው ባጭሩ ስለ potential difference እና electric potential energy differentiate ለማድረግ የተጠቀመው ነው ማለት ነው እዚህ ላይ ያለው ነገር ስለዚህ in detail ነው ዲፈረንሱን ያ ማለት potential difference ወይም voltage እና electrical potential energy ልዩነቱ ምንድነው The relationship between potential difference or voltage and electric potential energy is given by V, that is the voltage or potential difference, which is equals to electrical potential energy over Q. Okay? እንግዲህ voltage ኤሌክትሪካዊ የሆነ ኢነርጂ ነው ግን per unit charge መሆን አለበት አንድን ቻርጅ ፑሽ ለማድረግ የሚያስፈልግ ኢነርጂ ነው ቅድም ላይ ዲፋይን እንዳደረጉላችሁ መግቢያችን ላይ voltage ማለት ኤሌክትሪካዊ ጉልበት ነው አንድን ቻርጅ ለመግፋት ወይም ባጭሩ ቻርጅን ገፋን ማለት ምን እየፈጠርን ነው ማለት ነው ከረንት ፕሮዲዩስ እያደረግን ነው ማለት ስለዚህ ያ ከረንት ፕሮዲዩስ እንዲደረግ የምንገፋበት ኢነርጂ which is called voltage ወይም potential difference ብለናል ማለት ነው so voltage is not the same as energy voltage is the energy per unit charge ነው ኢነርጂ ሆኖ per unit charge okay electrical energy ነው ግን per unit charge energy ግን per unit charge የሚባል ነገር የለውም ብቻውን ነው energy thus a motorcycle battery and car battery can both have the same voltage more precisely the same potential difference between the battery terminal አሁን እንግዲህ የሞተር ሳይክል ባትሪን እና የመኪና ባትሪን ውሰዱ የመኪና ባትሪ መቼስ ታውቃላችሁ ሰልፈሪክ አሲድ የያዘ ሰከንዳሪ ባትሪ ሪቻርጀብል ሊደረግ የሚችል የመኪና ባትሪ አለ የመኪና ባትሪ እንግዲህ መኪናው ቴፕ እንዲያጫውት የሚያደርግ
መኪናው ሞተሩ እንዲነሳ የሚያደርግ ኦኬ ባጭሩ ያለዛ ባትሪ መኪናው መንቀሳቀስ አይችልም ወይ ሞተር ሳይክሉ መንቀሳቀስ አይችልም በጣም ክሩሺያል የሆነ ማለት ነው በጣም ወሳኝ የሆነ ማለት ነው ያ ባትሪ ሰልፈሪክ አሲድ ነው በውስጡ የያዘው ቻርጁ ሲያልቅበት ሪቻርጅ ይደረጋል በሞተሩ አማካኝነት ማለት ነው ስለዚህ የሞተር ሳይክል ባትሪ እና የካር ባትሪ ተመሳሳይ የሆነ ቮልቴጅ አላቸው yet one store more energy than the other because U which is equal to Q with V በኤነርጂ ደረጃ ስናያቸው ግን አንደኛው ከፍተኛ የሆነ ኤነርጂ ይዛል ያ ማለት የካር ባትሪው ከፍተኛ የሆነ ኤነርጂ ይዛል ሞተር ሳይክል ላይ ያለው ባትሪ ደግሞ ዝቅተኛ የሆነ ኤነርጂ ይዛል ለምን ካል የቻርጅ ዲፈረንስ ስላለ ማለት ነው The car battery can move more charges than the motor cycle battery although both are 12 volt battery car battery አለ ሞተር ሳይክል ባትሪም አለ ሁለቱም ተመሳሳይ ቮልቴጅ ቢኖራቸውም ወይም ፖቴንሻል ዲፈረንስ ቢኖራቸውም ግን የተለያየ ኢነርጂ ነው ፕሮዲዩስ የሚያደርጉት ማለት ነው ኦኬ ስለዚህ የካር ባትሪው ሞር ኢነርጂ ፕሮዲዩስ ያደርጋል ኤሌክትሪካል ፖቴንሻል ኢነርጂ ማለት ነው የሞተር ሳይክሉ ደግሞ ከዛ ያነሰ ዝቅተኛ የሆነ ኢነርጂ ፕሮዲዩስ ያደርጋል ማለት ነው ምክንያቱም ሙቭ የሚያደርጉት ቻርጅ ስለሚለያይ ማለት ነው ለምሳሌ ላይ የተጠቀሰውን ነገር ለማጠናከር ወይም ግልጽ ለማድረግ አንድ ኤግዛምፕል እዚህ ላይ ተቀምጧል You have a 12 volt motorcycle battery that can move 5000 clamp of charge and 12 volts of car battery that can move 60000 clamp of charge. How much energy does each deliver? እንግዲህ አሁን ሁለቱ የሞተር ሳይክል ባትሪ እና የካር ባትሪ ተሰጥተውናል ሁለቱም ተመሳሳይ ቮልት ነው ያላቸው 12 ቮልት ነው ያላቸው ነገር ግን ሙቭ የሚያደርጉት ቻርጅ መጠን ይለያያል ለምሳሌ የሞተር ሳይክሉ 5000 ያክል ክሎምፕ ነው ሙቭ ማድረግ የሚችለው የካር ባትሪው ደግሞ 60000 ያክል ክሎምፕ ፑሽ ወይ ሙቭ ማድረግ ይችላል ማለት ነው ባጭሩ ስለዚህ ምን ያክል ኢነርጂ ነው ዴሊቨር የሚያደርጉት ነው የሚለን ጥያቄው ወደ ሶሉሽን ፓርት ስንሄድ V which is equal to U over Q V ማለት እንግዲህ ፖቴንሻል ዲፈረንስ ወይም ቮልቴጅ ነው which is equal to the electrical potential energy divided by Q okay so Q means እዚህ ጋር ቻርጅ ነው U እንግዲህ electrical potential energy ነው ስለዚህ electrical potential energy divided by the charge will give us the potential difference or the voltage so ክሪክሮስ እናደርገው U which is equal to QV ነው then U1 እና U2 ብለን ሪፕሬዘንት እናደርግ U1 ማለት ለሞተር ሳይክሉ የምንፈልገው ኢነርጂ ነው ወይም electrical potential energy U2 ደግሞ በካር ባትሪ አማካኝነት ፕሮዲዩስ የሚደረገው electrical potential energy ነው ስለዚህ U1 which is equal to Q1 times V which is equal to the 12 volt times 5000 clamp which is about 60000 joule ይሰጠናል ማለት ነው ስለዚህ በሞተር ሳይክል ባትሪ አማካኝነት ፕሮዲዩስ የሚደረገው ኢነርጂ ወይም ኤሌክትሪካል ፖቴንሻል ኢነርጂ 60000 ጁል ወይም 60 ኪሎ ጁል ያክል ኢነርጂ ፕሮዲዩስ ይደረጋል whereas in the case of car battery U2 which is equal to Q2 times V which is 12 volt times 60000 clamp which is about 720,000 joule or 0.7 mega joule ያክል ኢነርጂ ፕሮዲዩስ ይደረጋል ማለት ነው እንግዲህ በካር ባትሪ አማካኝነት ፕሮዲዩስ የሚደረገው ኤሌክትሪካል ፖቴንሻል ኢነርጂ ማለት ነው ስለዚህ አሁን የሁለቱ ልዩነት ተመሳሳይ የሆነ ቮልቴጅ ኖሯቸው ነገር ግን ፕሮዲዩስ የሚያደርጉት ኤሌክትሪካል ፖቴንሻል ኢነርጂ የተለያየ ነው ምክንያቱም የተለያየ አማውንት ኦፍ ቻርጅ ሙቭ ስለሚያደርጉ ማለት ነው እንግዲህ አንተ የገባችሁ ይመስለኛል ግልጽ ይሆንላችሁ ይመስለኛል ግልጽ ያልሆነ ነገር ካለ ኮሜንት ሴክሽን ላይ ብታስቀምጡልኝ ይደርሰኛል ለዛሬ ያስኩላችሁ ነጥብ ይሄን ነበር የሚመስለው እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ ለቻናሉ አዲስ ከሆናችሁ ላይክ ሰብስክራይብ ማድረጋችሁን እንዳትረሱ እንዲሁም በየጊዜ የሚለቀቁ ቪዲዮዎች ወደ እናንተ እንዲደርሱ የዶል ምልክቱን መጫናችሁን እንዳትረሱ ማለት ነው በቀጣይ ክላስ እንግዲህ የምናየው current resistance and ohms law ይሆናል ማለት ነው በቀጣይ ክላስ እስከምንገናኝ ድረስ ሰላም ሁሉ ተመኘው መልካም ጊዜ ባይ ባይ